تو ببروزا يلقى أردت بات بدرا بوال سمي تران بقوم نقر مزك سوك سو يلقى سو يليا سنتا سنتا سو يالو
سو يا ليا نمسكنالن جروم نبر راهيل تريسا بإلم عند توكلا يزاريون وددر عند بلا جمرا لنا لتش برغت بتفترو بولسم يترال بكم نجر مدرك سو كسو يليال ينني مسالة جروم سرا لغاش طلعون قصصة يسطوت شالك كفلي أبو شرناتشو يجتم بتككل ساتشون ميغل ساتشون ويمي مسلو يا زياد باريت اور ايتوبيان دمبر الفو غبطو ايتوبيان بورر ساعات دار دمبر درس يدو بطيت تمتو يقوسلو جغنا ايتوبياوي نبرو بتام بركاتا هاغراوي غطموچ حالواچو بتام لبركاتا دمصانم ستوال بزيو بتورناتو وقت يكبر دكتور ارتست طلاون غسس يانبا يميازيمو بايتوبيا تلفزيون لبزو غزي سيتلالف يمناقو نصانته يتسنيوم سرا يزاچو يا شالكا كفلي أبو شرنو ينغروم سرايزيش سلامتاش نيام كالبنا مسجنا لن ودا دانيوش راهيل مديتنش بتام كونجو مرچانو بتام كونجو پرفورمانس بتام غروم پرفورمانس نو انشي يا وندوچن زفن ودا سيت ورجن يمامطات نغر بتام تكنتش بتال بتام ترونو ለነግርሽ ከምችለው በላይ በጣም ጥሩ ነው ይሄ መስራታይ ነገሮች ጋር አንቺ ጋር ምናወራው ነገር የለም ይሄ ዘፈን ሬንጁ በጣም ሰፊ ነው ከታች እስከ ላይ ድረስ የሚሄደው ነገር በጣም ሰፊ ነው ስለዚህ ኪዩን ምትፈጥ ዘፈንበትን ሜጀር ለመምረጥ በጣም ወሰን ነበረብሽ ከዛ ደግሞ ብዙ ጊዜ ከጮሃቹ እንዳዘፈኑ በጣም እንናገራለና እሱ ነገር ቶታሊ ጠፍቷል አሁን የመረጥሽው ሜጀር ራሱ በጣም ፐርፌክት ነው በቃ ከስር አልተቸገርሽም አለያዘሽም ካላየም እንደዚሁ እንደዚህ ነው መሆን ያለበት ስለዚህ ሚሰማሽም ሰው በጣም ዘና ብሎ ሙዚቃውን በጣም ኤንጆይ ያደረገው እንዲሰማ እድል ይሰጣል አንቺም ሳትጨነቂ ነው የምትዘፍኙ ለኪ አሁን አይነት መረጣ ሲሆን ዳይናሚክስ ላይ ያደረሽው ነገር በጣም ጥሩ ነው በቃ ሶፍት መሆን ያለበት ቦታ ወይም በቀስታ መዘፈን ያለበት ቦታ ከዛ መካከለኛ ጉልበት ይሰጠሽ እስከ መጨረሻው ድረስ ማይክ አጠቃቀምሽ በጣም ኤክሰለንት ነበር በጣም ብዙ ነገሩ ጉልበትሽን ማኔጅ ያደረክሽን ባንቺ በጣም ጉልበተኛ ድምጽ አይነሽ እንደምናቀው አሁን በደምስ ለምናውቅ ማለት ነውና ማኔጅ ያደረክሽበት መንገድ በጣም ኤክሰለንት ነው ከሁሉም በላይ ግን እኔ ሁሉ ግዜ ደስ የሚለኝ አንቺ ጋር ሙዚካል ኔቸርሽ ሙዚካሊ በጣም በቃ የተሰጠሽ ነሽ ሙዚካል ኔቸርሽ በጣም ደስ ነው ፍሬዝ አደረክሽ ብዙ ግዜ አንድ ዜማ ሀረክ ተጀምሮ እስከሚያልቅ የምትጄጅበት ልኬትና ትሪትመንት አረግበት ራሱ አንዱ ነው ዜማ ሀረግና የሱ ሁሉ ድምር ውጤት ደግሞ ሙሉ ሙዚቃ ላይ ያለው ፐርፎርማንስ በጣም ግሩም ነው በዚህ ሆያጄ ለነግርሽ መፈልገው ነገር የወንድ ዘፈን ስትዘፍኚ ወይ ወንዶች ዘፈን ስትዘፍኚ ምንም ኢሚቴት የማድረግ እድል የለሽም በቃ በራስሽ ድምጽ ነው መዘፈኝ አይደለም በቃ ልክ እንደዚህ ማለት ነው ሶ የሴቶችንም ዘፈን ስትዘፍኚ እንደዚህ ሙሉ ለሙሉ ወደ ራስሽ ወስደሽ መስፈን ይኖርብሻል ትንሽ የሴቶች ዘፈን ስትዘፍኚ የምትወሰጃቸው ነገሮች ስላሉ ከዚህ ፐርፎርማንስ ጋር አይገናኝም ግን እንዲሁ ያስታወስኩት ነገር ልንገርሽ ብዬ ነውና በሱ መንገድ ይሁን ድምጽሽ ላይ ትንሽ እንድትሰሪ መፈልገው ነገር አሁን ትንሽ ያለኝ ቅሬታ ምንድነው ደረቀ ማለት ነገር አለውና ትንሽ ወዝ የመስጠት ነገር በቮካል ኤክሰርሳይዝ ወይ በድምጽ ለመምድ የሚመጣ ነገር ስለሆነ ማለት ነውና እሱ ድርቅ እንዳይል ወዛልባ እንዳይሆን ተረርተሽኛል አይደል ማለት ነው እንደሱ አይነት ነገር ኤክሰርሳይዝ ብታደርጊ በጣም ግሩም ነው እኔ በጣም ደስ ብሎኛል 9950 እሺ ሰላም ላንቺውን ራሂል እንዴት ነሽ በጣም ቆንጆ ግሩም ነው ከካንቺ በፊት ማይክ ወይም ሳውንድ ማኑን በጣም ቆንጆ አድርጎ ማይኩን አጀስት አድርጎታል እንደተሰማኝ ቆንጆ ሪቨርብ ሁሉ ነገር ከሙዚቃው ጋር ክስት ብሎ እኩል የሚሰማ ነገር ነው ያለው በጣም ቆንጆ ነው አንቺም ደግሞ በጣም የምትደነቂ ጎበስ ድምጻዊ ነሽ እንደገባኝ የሙዚቃ ብርጫ ብፌ ያለሽ ይመስለኛል ምክንያቱም ከወንዶችም ከፈለሽ ከሴቶችም ስለምትጫወቺ ብዙ የተቸገርሽ አይመስለኝም እና ቆንጆ ነው የጋሼ ጥላውን ስትጫወቺ በጣም ያምርብሻል ስለዚህ ለራስሽ ደግሞ ሁልጊዜ እንዴት አይነት ሙዚቃ መጫወት እንዳለብሽ ወደ ፊውቸር ደግሞ ማሰብ ያስፈልጋል የቱጋ የግሮሮ ግጭቴ
ተጋጭቶ ነው ዛሬ እንደዚህ አይነት ጉብ የሆነ ድምጽ ያወጣሁት የሚለውን መመልከት ቆንጆ ነው። ከሁሉ በላይ ያደነኩት ማይክ ማኔጅመንትሽ በጣም አሪፍ ነው። ምናልባት ብሩኬ ቀድም ያለሽ በሌላኛው ሳይድ እኔ ደግሞ በሌላኛው ሳይድ ምንድነው ማይክ ስታስጠቂ ደረቀ ማለቱ ነገር እና ስታርቂ ደግሞ ሪቨርቡ ደግሞ እንደገና ይሄ የሳውንድ የመድረክ ቴክኒክ ነውና እሱን ወድጄዋለሁ። ሁሉ ግዜ ሌላ ግዜ እንደዚህ እንዳልሽ ነበር። አሁን ጥሩ አርገሽ ተመረሻል። በጣም ቆንጆ ነው የመረጥሽው። ኪ እንደተነገረሽ ውብ አርጎታል። አንዳንድ ግዜ ምን መርጠው ኪ የምናስተላልፈውን ሙዚቃ ወይም የዜማ ስሪቱን ራሱ ይለውጥብናልና ለጆሮ ተስማሚ የሚጣፍጥ አርገሽ ነው የመረጥሽው። እሱም ቆንጆ ነው። አሁንም ስታዜሚ በጣም እንትምትዩ ነገር ቀንሷል። ግን ምንድነው አንድ ባር አለ አይደለ? ባር ውስጥ ደግሞ ቢት ምንላቸው አለ አይደለ? ልክ አንደኛው ሌባሪ ኦን ወይም ኦፍ ከሆነ ዜማ የሚገባው ቶሎ ወደዛኛው ጋር ስትሄጂ በትክክል መሆን እንክስ ማለት የለበትም። ታይት መሆን አለብሽ። አንቺ አንዳንድ ጊዜ አዚመሽ በቃ እዛች ጋር ቶሎ ትንፋሽ ስበሽ ልትገቢ ስትትንሽ የሆነች ነገር አለችና ታይት ለማድረግ ሞክሪ። በተረፈ በጣም አንበሳ አንበሳ ነሽ ጎበስ። 9950 ራሂል እኔጋም በጣም ትልቅ አድናቆት ነው ያለው። በጣም ጀግና ነሽ። በዛ ላይ ደግሞ የተባለውን ነገር ከዚህ በፊት ያወራናቸው ነገሮች ሁሉ እያስተካከልሽ እየሰራሽበት እንዳለ በደንብ ያስታውቃል። ምርጫው የተጠቀምሽው ኪ ማኔጅ አረክሽበት ከዚህ በፊት በጣም ምንልሽን ነገር ማኔጅ ለማድረግ ይደመጣል ስትጠነቀቂና እሱ ሁሉ በጣም የሚደነቅ ነው። እንደዚህ ያለ ዘፈን የጥላሁን ገሰሰ አይነት ዘፈን ትንፋሽ በጣም የሚፈልግ በጣም ብዙ ኦርናመንቶች ጌጣጌጦች አሉት ሬንጁ ሰፊ የሆነ አይነት ዘፈን ለሴት ከባድ ነው። ብዙ እንደዚህ ያሉ ዘፋኞችም የሉምና በጣም ብዙ ይጣበቃል ካንቺ። በተጨማሪ ውበት ላይ አሁንም እየተጠነቀቅሽ ማረፊያውሽ ጋር አስበሽበት ስትጠነቀቂ ይደመጥ ነበርና ውበትና ስሜቱን ሞር በቃ ከራስሽ ጋር በደንብ ወደ ውስጥ አድርገሽ ውበትና ስሜት ላይ ነው እኔ ደግሞ የበለጠ አሁንም ገፍተሽ እንድትሰሪ የምለው። እኔ ጋርም ያለሽ ተመሳሳይ ነጥብ ነው። 9950